ወጋገን ባንክ እንደ አውሮፓውያኑ አቆጣጠር በ2023-24 በጀት ዓመት ከታክስ በፊት 2.2 ቢሊዮን ብር ትርፍ ማግኘቱን አስታውቋል። የባንኩ መደበኛ የባለ አክሲዮኖች ጉባኤ ደግሞ በዛሬው ዕለት ተካሂዷል። የወጋገን ባንክ ዳይሬክተሮች ቦርድ ሰብሳቢ አብዲሹ ሁሴን በበጀት ዓመቱ 9.8 ቢሊዮን ብር እንዳገኘና ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ40% ብልጫ እንዳለው ተናግረዋል። አጠቃላይ የባንኩ ባለ አክሲዮኖች ብዛት ወደ 12000 ማደጉንና የባንኩ የተከፈለ ካፒታልም የ27% እድገት በማሳየት በበጀት ዓመቱ መጨረሻ 5.1 ቢሊዮን ብር መድረሱን አመላክተዋል። ባንኩ በማህበራዊ ኃላፊነቱንም በመወጣት ረገድ ወደ 75 ሚሊዮን ብር ድጋፍ ማድረጉም ተጠቅሷል። 436 ቅርንጫፎች የባንክ አገልግሎት ከወለድ ነጻ አገልግሎት እየሰጡ እንደሚገኙ ባልደረባችን አለም እንዳለ ዘግቧል።